በኢትዮጵያ የሆቴል ኢንዱስትሪ ታሪክ የመጀመሪያው ነው። የጣይቱ ሆቴል በወቅቱ ከውጭ ሀገራት ዲፕሎማሲያዊ ግንኙነትን ከአጤ ምኒልክ ጋር ለማድረግ እንዲሁም ወደ ኢትዮጵያ በተለያየ ምክንያት የሚመጡ የውጭ ዜጎች ማረፊያ ስላልነበራቸው ይህንን በማሰብ ነበር ንጉሱ ከባለቤታቸው እቴጌ ጣይቱ ጋር መክረው ለውጭ ሀገር ዜጎች ማረፊያና መመገቢያ ይሆን ዘንድ በፒያሳ ላይ በወቅቱ ዘመናዊና ደረጃውን የጠበቀ ሆቴል ያስገነቡት። ይሁንና ግን ውጭ ገንዘብ ከፍሎ መመገብ ያለመደውና ውጭ ወጥቶ መመገብን እንደ ነውር ቆጥሮ የነበረው የሀገሬው ህዝብ ወደ ሆቴሉ ገብቶ ለመመገብ አልደፈረም ነበር። ታዲያ ወደ ሆቴሉ ከመይመጡ አንዳንድ የውጭ ዜጋዎች በቀር ወደ ሆቴሉ ዝር የሚል ሰው ባለመኖሩ እቴጌዋ የሚያሰሩት ወጥ ለሰራተኞቹ ቀለብ ብቻ ይሆን ጀመር። የባለቤታቸው ገበያ ማጣት ባንድ በኩል በሌላ በኩል ደግሞ የሀገሬው ሰው እርሳቸው አዳዲስ ነገሮችን ባስገቡ ቁጥር በአጉል አስተሳሰብ በመጠመድ አዲስ ነገር መልመድ ፍራቻቸው ያሳሰባቸው አጤ ምኒልክ አንድ ቀን ከችሎት ሲነሱ በአካባቢያቸው ላሉ መኳንንቶች ጣይቱ ምግብ የሚሸጥበት ቤት ከፍታለችና ኑን ሂድና አልጋብዛችሁ ብለው ይወስዱና ይጋብዟቸዋል። ታዲያ አጤ ምኒልክ በአንድ ቀን ግብዣ መኳንንቶቹ ውጪ መመገብ ያደፋፈሯቸው መስሏቸው በቀጣይ ቀን ይመጣሉ ብለው ቢጠብቁም በአካባቢው እንኳን ዝር ያለ አንድ መኳንንት አልታየም። በቀጣዮቹ ቀናት ተመሳሳይ ሁኔታ የገጠማቸው አጤ ምኒልክ በሌላኛው የችሎት ቀን አንድ ዘዴ ዘይደው ነበርና በችሎቱ ማብቂያ መኳንንቱን ሰብስበው በፈረንጅ ሀገር አንድ ቀን አንድ ሰው ይጋበዘ እንደው ያ የተጋበዘው ሰው በሌላ ቀን ብድሩን ካልከፈለ እንደ ነውር እንደሚቆጠርበት ይነግሯቸዋል። ታዲያ ለወትሮም ንጉሱን ለመጋበዝ እፍረትና ፍርሃት ይዟቸው እንጂ ቀድሞም ይህን ለማድረግ ፍላጎት የነበራቸው መኳንንቱ በወረፋ ንጉሱን መጋበዝ ይጀምራሉ። ይሄኔ መኳንንቱ በሙሉ እቴጌ ሆቴል እንብላ ያለ መሄድ በመጀመሩ የሆቴሉ ገበያ ደራ። ሆቴሉም መኳንንቶቹ ይጠሩት በነበረው ስም እቴጌ ሆቴል ተብሎ ተሰየመ። ታዲያ ይህ 117 ዓመታትን ያስቆጠረው በኢትዮጵያ የመጀመሪያው የሆነው የጣይቱ ሆቴል ተመረቆ የተከፈተው በ1900 ዓ.ም በዚህ ሳምንት ነበር።